ሰላም ጤና ይስጥልን ተመልካቾቻችን ከለቶ ብሪጅ ሚዲያ ዜናዎች ጋር የሚዩ አበበነኝ በአዲስ አበባ መቀመጫቸውን ያደረጉ አምባሳደሮች በታላቁ የኢትዮጵያ ህዳሴ ግድብ ሂደትና በደረሰበት ደረጃ መደነቃቸውን ገልጸዋል የህዳሴ ግድቡን የተለያዩ ሀገራት አምባሳደሮች የጎበኙት ሲሆን ጉብኝቱን አስመልክቶ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የውሃና ኤነርጂ ሚኒስተር ዶክተር ኢንጂነር ሀብታሙ ይተፋ በሃይድሮሜት ጉባኤው ኢትዮጵያ በአረንጓዴው አሻራ ምራ ግብር ያስመዘገበችውን ስኬት በሳይንሳዊ መንገድ አስደግፈን ያቀረብነው ጥናት በጉብኝቱ በተግባር ያሳየንበት ነው ብለዋል ከዚህ ባለፈም የህዳሴ ግድቡ ውሃ ገድቦ የሚያስቀር ብቻ ሳይሆን ለታችኞቹ የተፋሰስ ሀገራት በቂ ውሃ የሚለቅ መሆኑን ለአምባሳደሮቹ ማስገንዘብ የተቻለበት እንደነበረም ጠቁሟል የዲፕሎማቲክ ማህበረሰቡም በጉብኝቱ መደነቁንና ግንዛቤ ማግኘቱን ገልጾ በቀጣይም መሰል ሁነቶች ከመፍጠር ጀምሮ በተለያዩ ቋንቋዎች የኢትዮጵያን እውነት የማሳወቁን ስራ ተጠናክሮ ይቀጥላል ብሏል በጉብኝቱ ከተሳተፉት መካከል በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በበኩላቸው በግንባታው ሂደትና ደረጃ መደነቃቸውን ገልጸዋል ግድቡ በዚህ ስኬት ላይ እንዲደርስ ያልተቆጠበ ርብርብ ያደረጋችሁ የኢትዮጵያ ህዝብና መንግስት እንኳን ደስ ያላችሁ ሲሉ መልእክታቸውን አስተላልፈዋል በራስ አቅም የትውልድ ትልቅ አሻራ ማስቀመጥ መቻል ትልቅ ኩራት ነው ኢትዮጵያ ይህን አሳክታለች ያሉት ደግሞ በኢትዮጵያ የህንድ አምባሳደር አኒል ኩማር ናቸው አጠቃላይ ስለ ግድቡ ገለጻ እንደተደረገላቸው ያነሱት አምባሳደሩ ግድቡ ቀጠናዊ ትብብርን የሚያጠናክር ከመሆኑም በላይ ጠቀሜታው ለኢትዮጵያ ብቻ ሳይሆን ለተፋሰሰው ሀገራት ጭምር መሆኑን ተረድቻለሁ ብለዋል ራብ ነጻ አለምን ለመፍጠር ኢንቨስትመንት ና የስራ ፈጠራ ላይ በትኩረት መስራት ይገባል ሲሉ የተመድ የኢንዱስትሪ ልማት ድርጅት ዳይሬክተር ጀነራል ገርድ ሙለር ገለጹ ኢንቨስትመንትን ማስፋፋት በሚል መሪ ሀሳብ በኢትዮጵያ የሚካሄደው ከራብ ነጻ አለም ኮንፈረንስ ሁለተኛ ቀኑን ይዟል የኢንዱስትሪ ሚኒስተር መላኩ አለበል በመድረኩ እንደተናገሩት ኢትዮጵያ ራብ እንዲያበቃ አርሶ አደሮችንና ኢንተርፕራይዞችን በመደገፍ የስራ ድል እየፈጠረች ነው የኢትዮጵያን አምራች ኢንዱስትሪ ዘርፍ ኢኮኖሚያዊ እድገት ለማምጣትና የምግብ ዋስትና ለማረጋገጥ በትኩረት እየተሰራ መሆኑን ነው የገለጹት የኢትዮጵያ ተምህርት ንቅናቄ በአምራች ኢንዱስትሪ ዘርፍ ቁልፍ አስተዋጽኦ ማድረጉን ጠቁመው ዘላቂ የምግብ ዋስትና ለማረጋገጥ አግሮ ኢንዱስትሪ ላይ በትኩረት እየተሰራ መሆኑን ጠቅሰዋል የኢትዮጵያ ታምርት ንቅናቄን የዓለም አቀፉ ማህበረሰብ ሊደግፈው እንደሚገባ ጠቅሰው ጥሪ ማቅረባቸውን የሚኒስቴሩ መረጃ አመልክቷል ገርድ ሙለር በበኩላቸው ከራም ነጻ ዓለምን ለመፍጠር ኢንቨስትመንትና የስራ ድል ፈጠራ ላይ በትኩረት መስራት እንደሚያስፈልግ አጽኖት ሰጥተዋል በተለይም በአፍሪካ የግብርና ዘርፍ ቴክኖሎጂ መር በሆነ መልኩ ማሳደግ እንደሚጠበቅም ነው ያስገነዘቡት የውጭ ዜና ጀርመን እና ሶማሊያ ህጋዊ የመቆየት ፍቃድ የሌላቸውን ስደተኞች ወደ ሀገራቸው የመመለስ ሂደት ለማጠናከር ተስማሙ የጀርመን መራሃ መንግስት ኦላፍ ሾልስ ከሶማሊያው ፕሬዚደንት ሐሰን ሼክ መሐመድ ጋር በበርሊን ተገናኝተው ከተነጋገሩ በኋላ በጀርመን የመቆየት ህጋዊ ፍቃድ የሌላቸው ስደተኞች በፍጥነትና በብቃት ለመመለስ መስማማታቸውን አስታውቋል ሾልስ እንዳሉት ወደ ሀገራቸው የሚጠረዙት በአብዛኛው ከባድ ወንጀለኞች ናቸው ይህ በጥሩ ሁኔታ ላይ የሚገኙና በደንብ የተዋህዱ በጀርመን የሚኖሩ የአብዛኛውን የሶማሊያ ማህበረሰቦች ፍላጎት ጭምር ነው ሲሉ መራ መንግስት ሾልስ አክለዋል በጀርመን 65000 ሶማሊያዎች እንደሚኖሩ የጀርመን ዜና አገልግሎት ዘገባ ይጠቁማል ሾርስ በጀርመን የመቆየት መብት የሌላቸው የሶማሊያ ስደተኞች ትንሽ መሆናቸውን ገልጸዋል የእስራኤል ጠቅላይ ሚኒስትር ቤናሚን ኔታንያሁን የመከላከያ ሚኒስትሩን የዋብ ጋላንትን አሰናበቱ የእስራኤሉ ጠቅላይ ሚኒስትር ቤናሚን ኔታንያሁን የመከላከያ ሚኒስትራቸውን የዋብ ጋላንትን በአስደናቂ ሁኔታ ከስልጣናቸው ማባረራቸው ተሰምቷል እርምጃው የተላለፈው ከሐማስ ጋር የተቀሰቀሰው የመካከለኛው ምስራቅ ጦርነት 14 ወራት ካለፈ በኋላ ነው በእርሳቸውና በሚስተር ጋላንት መካከል የመተማመን ቀውስ ተፈጥሯል ብለዋል ሚኒስተር ኔታንያሁ ሁለቱ በጋዛ ጦርነት አካሄድ ላይ ብዙ ጊዜ ሲጋጩ ነበርም ተብሏል የሪፐብሊካን ፓርቲ እጩ ዶናልድ ትራምፕ የአሜሪካ ፕሬዝዳንታዊ ምርጫን አሸነፉ በፍሎሪዳ ለደጋፊዎቻቸው ባደረጉት ንግግር የአሜሪካ ህዝብ 47ተኛው ፕሬዝደንት አድርጎ ስለመረጠኝ ለአመሰግን ወዳለው ያሉት ዶናልድ ትራምፕ ለሁሉም ዜጋ ለመታገል ቃል ገብቷል ይህ ለአሜሪካ ህዝብ ታላቅ ድል ነው አሜሪካን እንደገና ታላቅ ለማድረግ ያስችለናል ሲሉም የምርጫ ዘመቻ መፈክራቸውን በመጠቀም ተናግረዋል ትራምፕ ድላቸውን ለደጋፊዎቻቸው በተናገሩበት የፍሎሪዳ መድረክ አገራችን እንድትድን እንረዳታለን ብለዋል በድንበሮች ያሉ ጉዳዮችን ልባት እንደሚሰጡ ቃል ገብተው ፓርቲያቸውና እሳቸው ታሪክ የሰሩት በምክንያት ነው ብለዋል ትራምፕ በዚህ የድል ንግግራቸው ይችን ዕለት በህይወታቸው ጠቃሚ የምትባለት አድርጋችሁ እንደምትቆጥሯት ተስፋ አለኝ ብለዋል አሜሪካ ከዚህ በፊት ታይቶ የማያውቅ ስልጣን ሰጥታናለች በማለት ፓርቲያቸው የህግ መወሰኛ ምክር ቤቱን የበላይነት ከዲሞክራቶች በመውሰድ መቆጣጠራቸውን አስታውቋል ይህንን ተከትሎም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጀርመን መርሃ መንግስት ሾልስ። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎንደር ላይን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ የግብጽ ፕሬዚዳንት አብዱል ፈታ አልሲሲ ና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የአሜሪካ አርባ ሰባተኛ ፕሬዚዳንት ሆኖ ለተመረጡት ዶናልድ ትራምፕ የእንኳን ደሳ ያለው መልእክት አስተላልፈዋል ተመልካቾቻችን የአለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር ወቅታዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን ይቀጥላል መልካም ምሽት